ከዛም በኋላ የራሴን ነገር መጀመር እንዳለብኝ ራሴን ማስተዳደር እንዳለብኝ ያሰብኩት መንግስም የሰው ነገር የሰው ነው ሁሌም ያው ማለት አይደለም የውጭ ሰው ቤተሰብም አይችልም በዛም የተነሳ ነው ከኔ አልኩሽ ማለት ነው ደምሲን ስራ ከልጁ ስራ በተሻለ እንዴት ይመርጣቸዋል ማለትም መሸከም አልችልም እንደገና ሌላም ነገር እንዳልሰራ ትምርት የለም አልተማርኩም መጀመሪያም እንደገና ደግሞ ያው አቅሜ ደግሞ ይሄ ነው ማለትም ከልመና የተሻለ ነው ምንም ጊዜ ቢሆን ሰው የሰው እጅ ከመያት ሰርቶ ማደርን የመሰለ ነገር የለም ትንሽም ሆነ ትልቅ የሥራ ትንሽ የለም ብየንም ማምነው ዴ ይሄን ሥራ በሚሰራበት ወቅት ላይ ምን አይነት ነገሮች ይገጥሙሃል ማለት አንዳንድ ጊዜ አለ ብዙን ጊዜ ሰው አካልን የሚመለከትበት ጊዜ አለ አላስጠርገም ይችላል አይችልም ማለትም አካል ጉዳተኛ ብዙን ጊዜ የሚሰራም አይመስለውም ሰው ብዙን ጊዜ የሚሰራም አይመስለውም ግን ከዚህ ልክ ሰርቶ ማሳየትና እንደገና ደግሞ አካል ጉዳተኝነት ሰርቶ መኖር እንደሚችል ማሳየት ፈልጋለሁ ማለትም እፈልጋለሁ አሉኝ እዚህ አካባቢ እነዚህ አሁን ደንበኞች ናቸው ወንድሞቼ ናቸው ማለትም ያሳደጉኝ ምላቸው ሰዎች ናቸው እነዚህ ሰዎች ከኔ ጋር ይሄን ስራ ሲጀምር በጣም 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 እኔ ጋር የሚያስደርጉት እኔ ጋር ነው ለረጅም ጊዜ ማለት በስራው የኖሩት እና እነዚህ ሰዎች ሞር ደሞ አበረታተውኛል አጠናክረውኛል ስራውንም በፍቅር እንደወደው አድርገውኛል ብዙን ጊዜ ስራ አበረታች ይፈልጋል እነሱ ደግሞ ያበረታቱ ይኔ ኖሩት አብየው እንግዲህ እቴ ባላን ሰፈራችን ምርጥ ልጅ ነው ሰፈራችን በቃ አድባሪ ሆነ ሰው የምትዩ ነው ሙሉን ጊዜው ሳፖርት ሲያረጋኝ የሚኖር ሰው ነው እስካሁን ድረስ እና ያው እንግዲህ ዛሬ በፀሐይ ስለመጣ ግን ተናድጄበታለሁ ያው እሱም እየቀለጠ ነው እኔንም እያስደበደበኝ ነው ፀሐይ ምሳ ሰዓቴን ተሻምቶኛል እንግዲህ ምንም ማድረግ አልችልም ያው አስራ ሶስት አመት ቆይቻለሁ በዚህ ስራ ጥቃቅኖችን ሳልቆጥራቸው ከቦታ ቦታ የቀየርኩትን ከቦታ ቦታ የተነሳውበትን ሳልቆጥረው አንድ ቦታ ላይ በመስራት 13 አመት ያክል ቆይቻለሁ ያው መቼም ሰው ያልማል ብዙን ጊዜ የሰው ልጅ ከነበረበት ወደ ተሻለ ነገር ለመድረስ ብዙ ነገር ያስባል ምክንያቱም ባለበት መቆየት ብዙም ማጥጋቢ ነገር አይደለም የተሻለ ነገር የተሻለ ስራ የተሻለ ማለትም እኔ ብቻዬን ነው የምተዳደረው ማለትም ይሄን ስራ የምሰራው ብቻዬን ነው ማለት ነው እንደ ድርጅት አልቆጥረው ማለት ሁለት ሰው ማቀፍ ፈልጋለሁ ቢያንስ ሶስት ሰው ማቀፍ ፈልጋለሁ ምክንያቱም ልክ እንደ እኔ ደግሞ የሚቸገር አካል ጉዳተኛም ሆነ ጤነኛም ሆነ እንደ እኔ አይነት ሰውም ሆነ ማቀፍ ሁለት ሰው የለት ጉርስ መቻል በጣም ትልቅ ነገር ነው እና የተሻለ ነገር ፈልጋለሁ ብዬ ነው የማስበው ደምስ አካል ጉዳተኛ ባይሆን ምን አይነት ሰው ይሆን ነበር ብለህ ታስባለህ ያው መቼም ይሄን ስቲ ሰው በማንኛውም ነገር ሊሰራም ላይሰራም ይችላል ማለትም ሙሉ ግር ሙሉ አይምሮ ያለው
በልመና ላይ የሚተዳደር ወይንም ደግሞ ባለነ ቦታ የሚውል ሰው አለ። ልክ የጊዜ ጉዳይ እና ያጋጣሚ ጉዳይ ብዬ ነው የማምነው። እኔ ደግሞ እንደዛ ደግሞ አካል ጉዳተኛ በመሆኔ ይህ ነገር ደርሶብኛል ብለን ታስበው ነገር አለ? ይህን ያክል ማጋነነው ነገር የለም። ያው ምን አለ መሰለሽ፣ አንዳንድ ጊዜ የተለያዩ ነገሮች ይደርሱብሻል። የትኛውም ሰው ይደርስበት ይችላል። ለምሳሌ ተደማጭነት ላይኖር ይችላል። ተሰሚነትሽ በጣም ሊቀንስ ይችላል። በመቀጠል ደግሞ የተለያዩ ቦታዎች ላይ የሆነ ዝቅ ያለ ሳቤ የሚያስቡ ሰዎች አሉ። ጥቂቶች ናቸው። እንደ አካባቢሽ ስትሄጂ ነው እንደ ሌላ አካባቢ ደግሞ ብትሄጂ ሊያቅሽም ይችላል። ማለትም ብዙን ጊዜ መጀመሪያ ማውርቻለሁ፣ አካል ጉዳተኛ አብዛኛውን በልመና ነው የሚተዳደረው ተብሎ ነው የሚታሰበው። ያ ደግሞ ያንቺን ማለትም የኔን ደረጃ ማለትም የሥራ ሞራል ሊገል ይችላል ብዬ ነው የማስበው። የትኛውም አካል ጉዳተኛ መስራት ይችላል ከተመቻቸለት። ማለትም መጀመሪያ ራሱን መቅረጽ የሚችልበትን መንገድ ማመቻቸት ነው። ራሱን ካልቀረጸ ማንኛውም ሰው ሁሉም ሰው የነብጤ ብዬ ነው የማስበው። ራሱን ካልቀረጸ የሚውለው ሰፈር ነው። እና ይሄን ይመስላል የኔ ሐሳብ። ቅድም ቤተሰብ እንዳለ ነግረን ነበርና ባለቤትህ ምን ላይ ነው ያለው? ያው ባለቤቴ እንግዲህ ያው ልጄ ገና ስለሆነች አመት ምናምኗ ነው ቤት ውስጥ ነው የምትውለው። የራሷን ስራ የምትሰራበት ሰዓት አይደለችም። ማለትም በዚህ ሰዓት ነው ልጄ ከባለቤቴ ጋር መሆን ያለባት። ስለዚህ አንተ ይህንን ስራ ሰርተህ የምታገኘው ትዳር ማለት ነው? አዎ አዎ። በአሁኑ ሰዓት ይህን ቪዲዮ ሊያዩ የሚችሉ በርካታ አካል ጉዳተኞች ቤታቸው ውጭ አሉ፣ ስራ እየሰራሉ ነው አሉ። እና አንተ አካል ጉዳተኛ ሆነ ቤተሰብ እያስተዳደርክ እየተማርክ እንዲህ አይነት ስራዎችን እየሰራ ያለው እና ለእነሱ ምን አይነት መልእክት ታስተላልፍላቸው ያለ? እኔ ለነሱ ራሳችሁን አውጡ፣ ራሳችሁን ከቤተሰብ አላቁ፣ ራሳችሁን ለቤተሰብ ሀሳባችሁን ንገሩ ነው የምለው። ብዙን ጊዜ ያው ቤተሰብ ይጫናል። ብዙን ጊዜ ቤተሰብ በአካል ጉዳተኝነቱ ብቻ የሚያፍርበት ሰው አለ። ሞር ደግሞ የተሻለው ሀሳብ ልጁ ማለትም ልጅቷ ያለው በቤተሰብ ውስጥ ይህንን የአካል ጉዳተኝነትን ህይወት ተጋርቶ የሚኖር ሰው ራሱን ለመፈንቀልና ራሱን ለውጥ ለማድረግ በራሱ ላይ ለውጥ እንዲመጣለት ለማድረግ መሞከር መቻል አለበት። ወንድሜ ጨርሻለሁ። እሺ። እና እኔ የነምላችሁ ብዙን ጊዜ አካል ጉዳተኞች ዝርዝር የለኝም፣ ነገ ትከፍላለህ ደርበ። እሺ አባቴ። እሺ እሺ። እና ብዙን ጊዜ አካል ጉዳተኞች ቤት ውስጥ መቀመጥ የለባቸውም፣ ስራ መስራት ይችላሉ። ምክንያቱም አካል ጉዳተኛ ቤት ውስጥ በተቀመጠ ቁጥር አገር ይከብዳታል። አገር ማለት ተባብረን የምናሳድጋትና ተባብረን አንድ ደረጃ የምናደርሳናት። በሚሊዮኖች የሚቆጠሩ አካል ጉዳተኞች አሉ። ነገም ሊደርስባቸው ይችላል፣ አሁንም ሊደርስባቸው ይችላል። ይህ አካል ጉዳተኝነት ደግሞ በተፈጥሮም በሰው ሰራሽም ሊመጣ የሚችል ነገር ነው። እኔ ደግሞ ይሄንን ከሚቃወሙት ውስጥ አንዱ ነኝ። ብዙን ጊዜ አካል ጉዳተኝነት ለልመና የሚዳረጉ ሰዎች ስለሆኑ ነው። መስራት እንችላለን። እንደገና ደግሞ ለኛ ለአካል ጉዳተኞች መስራት የሚመቻችበት ነገር ቢኖር የተሻለ ነገር። ምክንያቱም እኔ ይሄ ነው ማለት አይቻልም። ብዙን ጊዜ አንዳንድ ቦታዎች እንጠራለን። አንዳንድ ቦታዎች ተጠርተን
የ30 ብር የ50 ብር የ100 ብር አበል ተሰጥቶ ይሄዳል። 100 ብር ምንም ማለት አይደለም፣ ምክንያቱም የሰው ልጅ 3 ጊዜ ይበላል። 3 ጊዜ 100 ብር ያበላል። 3 ጊዜ 100 ብር ያበላል። ስለዚህ ብዙ ቦታዎች ይሄንን ነገር መለወጥ መቻል አለባቸው። ስብሰባ ከመጥራት እንደገና ደግሞ በአካል ጉዳተኝነት ስም ነገሮችን በራሳቸው ሳቤ ከማድረግ ለኛ ስራ መፍጠርና ሞር አሁን ብዙን ጊዜ መስራት ምንችል መልካም ሐሳብ ያለን አካል ጉዳተኞች ስላለን ነው። መስራት ምንችል አካል ጉዳተኞች አለን፣ በቃ እንችላለን ነው የሚባለው። ስለምንችል ችሎታችንን ይመልከቱልን፣ መስራት እንችላለን፣ ያዳምጡን ነው እኔም ብለው። መደመጥ መቻል አለብን። ብዙን ጊዜ በጣም ብዙን ጊዜ ነው የምለው፣ ምክንያቱም ቀደም ብየዋለሁ ያለፉት ማለትም መጀመሪያ የነበሩት አካል ጉዳተኞች ሲደመሩ በየጊዜው የሚጨመር አካል ጉዳተኛ በሀገሪቱ ላይ ሲደመር ብዙ አካል ጉዳተኛ ነው የሚሆነው። ሁላችንም ለማኞች፣ ሁላችንም የሰው እጅ ተመጽዋቾች መሆን የለብንም ብዬ ነው የማስበው። ስለዚህ የስራ እድል መፈጠር መቻል አለበት ለአካል ጉዳተኞች ነው። ይወራል እንጂ አይፈጸምም። በእርግጥ እግዚአብሔር ይመስገን በአሁኑ በዚች 2 ዓመት ውስጥ እኔም እግዚአብሔር ይመስገን የቀበሌ ቤት ተሰጥቶኛል። እሱን ሳላመሰግን አላልፍም። ነገር ግን የስራ እድል ቢሎ ፈጠራ የስራ እድል ለአካል ጉዳተኞች መፈጠር መቻል አለበት። ምክንያቱም ብዙ መስራት የሚችሉ ሰዎች ቦታ ሲሰጣቸው እያየው ስለሆነ ነው። መስራት የሚችሉ ማን የትምህርት እድል ያላቸው፣ ነገር ግን እኛ የትምህርትም እድል የለንም። ምክንያቱም አልተማርንም፣ እቤቱ ስለምንቀመጥ ነው ያን ብዬ የማስበው። እንደገና ደግሞ ለኛ የስራ እድል መፈጠር መቻል አለበት ብዬ ነው የማምነው። ምክንያቱም እነሱ ተምረዋል፣ የስራ እድል መፍጠር ይችላሉ። አሁንም እየሰሩ ነው የሚገኙት። ነገር ግን ተጨማሪ ስራ እየሰሩ ነው ማለት ነው የሚገኙት። እኛ ደግሞ በዚህ ላይ አስተያየት ልሰጥ የፈለኩት ለምንድን ነው ለኛ የስራ እድል እንዲፈጠርልን ነው ከሌላው በተሻለ። ምክንያቱም እኛ መስራት ከቻልን ሌሎቹ መስራት ይችላሉ። ሙሉ ለሙሉ በቃ ለኛ የሚገባንን ቦታ እኛ ማግኘት መቻል አለብን። አያገኝ አይደለም። እሺ ወንድሜ፣ እሺ አመሰግናለሁ። እሺ እሺ አባቴ ናስሩን እስኪ ልቦርሸው፣ ስርስሩን ልጠበው ቢያዝ ናስቲ። ታዲያ እንዴት ዋልክ? ደህና ዋልክ ወይ? ይመስገን። ያው እንግዲህ ዛሬ በፀሐይ መጣ። ያው መቼም እዚች ፀሐይ ደግሞ አናት ነው የምታቆስለው። ያው መቼም አናት ትበጥሳለች። ብታያት ደግሞ ኮፍያዋ ላስቲኳ በጣም ኃይለኛ ናት። ያው መቼም አንዳንድ ነገር ቢደረግ የሚባል ነገር ለኛ ለአካል ጉዳተኞች ብዙን ጊዜ ትኩረት ማለት የሚመለከተው ብዙ ቦታ አለ። ከትንሽ እስከ ትልቅ ድረስ ከአካባቢ ጀምሮ አለ። መደረግ የሚችለውን ሁሉም በአቅሙ ሊያደርግ ይችላል። ሰው ማለት ጠንካራ ነው። ያለውን ነገር ለአካል ጉዳተኞች ሳፖርት ቢያደርግ የተሻለ ሀሳብ የራሱ እኮ በርታ፣ ጠንከር፣ በቻለው አቅም አይዞህ ማለት ራሱ እኮ ትልቅ ጉልበት ነው። ዝም ብሎ አይቶ ከመሄድ ለአካል ጉዳተኞች በጣም ጠንካራ
ጉልበት ነው ብዬ ነው ማስበው። ምክንያቱም የሰው ፍቅር ደግሞ ይፈልጋል አካል ጉዳተኛ። ምክንያቱም መገፋት አንዳንድ ያስከፋል፣ በራሱ በባህሪው ያስከፋል። ስልሽ አይደለም አካል ጉዳተኛ፣ ማንኛውም ሰው ለምሳሌ ሱፍ ለብሶ መሄድ የነበረበት ቦታ ላይ ጅንስ ለብሶ ቢሄድ ተደማጭነት አይኖርም፣ ማለት ውበት አይኖርም። ምክንያቱም ሌላ የለበሰው ሱፍ ነው፣ እሱ የለበሰው ደግሞ ጅንስ ነው። ስለዚህ አይመጥንም ማለት ነው። ልክ የዛኛውን ያክል ስሜት ሳይወድቅ ነገር ግን በራሱ ተውብ ያለው ብሎ ያሰበውን ሰው ምን ያክል እንዳወረደው በዚህ እንመለከታለን። ይህ ደግሞ ከአካል ጉዳተኛው ጋር ሳነጻጽረው እኔ በራሴ ሀሳብ አካል ጉዳተኛው ምን ያክል ስሜት እንደሚሰማው ነው የማስበው። ልክ እንደዛ ነገሮችን ትኩረት ቢደረግበት ቦታ ቢኖረው ማበረታታት ቢኖረው የስራ እድል ቢፈጠርለት በቃ ይሄ ነው ለአካል ጉዳተኛ የሚገባው። ይሄ ነው ማነሳሳት። ማለትም ልመና ስራ አይደለም፣ ልመና ስራ ስላልሆነ ይህንን ያልኩበት ምክንያት